ላችሁ ማለት ነው። ያው እዚች ጓ አስቀምጧል ማለት ነው። ምን እንደመጣ ሰው ያቅ ማለት ነው። ያላናንተ ማንንም ማያቅ አይችልም ማውቀው አይችልም ማለት ነው። እንግዲህ ሁለተኛ ደግሞ ሜሴንጀራችን ላይ እንገባለን። ሜሴንጀራችን ላይ ከገባን በኋላ ዮኒ ሰው ፕሮፋይሉ ላይ እንገባለን። አንድ ሰው መርጠን እዛው ኢሞጂ የምትለውን ቦታ እንመርጣለን። ኢሞጂውን ከመረጠን በኋላ እንፈልጋለን ማለት ነው። ይሄኛውን እንመርጣለን፣ ጨረቃውን ማለት ነው። እንደዚህ ከመረጥነን በኋላ እንደዚህ ካገኘን በኋላ አንድ ጊዜ ነካ አድርገን ወደ እሱ ልካለን ማለት ነው። እንደዚህ ከመጣልን በኋላ ሴንድ እናረጋለን። ሴንድ ስናረግ እንደዚህ ያመጣልናል ማለት ነው። እንደዚህ ያመጣልናል። እንደምታዩት እዚህ ላይ ያስቀምጧል ማለት ነው። ነክታችሁ ይሄንን ነክታችሁ ትገባላችሁ ማለት ነው። ተርን ኦን ኢን ሲቲንግ የምትለውን ጫን ታረጋላችሁ። ጫን ስታረጉ የት ያመጣል? እዚህ ላይ ያመጣል ማለት ነው። ዳርክ ሞድ የምለውን ኦን እናረጋለን። ኦን ስናረግ ከለሩ ተቀየረ ማለት ነው። በጣም ደስ የሚል ነው። እንግዲህ ይህንን ተጠቀሙበት። ያላያችሁ ልጆች ማየት ትችላላችሁ። እንደዚህ ማድረግ ትችላላችሁ ማለት ነው። ሌላ ደግሞ የማሳያችሁ ነገር እንዴት ለሰው ማለት ነው ሜሴንጀር የሆነ ነገር ጽፈን ከሱ ላይ እንደማላያ ማጥፋት እንችላለን፣ ወይም ደግሞ እሱ አይቶ ከዛ በኋላ ሪሞቭ ማድረግ እንዴት እንችላለን ነው። አብራችሁን ቆዩ። እንግዲህ ጎግል ክሮማችን ላይ እንገባለን፣ ወይም ደግሞ ክሮም። ከዛው እዚች ሰርች ምልክቶ ላይ እንጽፋለን ማለት ነው። እንደዚህ ብለን ይሄኛው ነው ፒክሲ እንላለን። ፒክሲ ብለን እንደዚህ ከነካን በኋላ ይህ መጀመሪያን እንመርጣለን። እዛው እንደዚህ እነካለን። እዛው ኦፕን እንላለን። ኦፕን ሜሴንጀር እንላለን። ኦፕን ሜሴንጀር ካልን በኋላ እንደዚህ በሜሴንጀር ይመርጠናል ማለት ነው። ሜሴንጀሩን እንመርጣለን። ሜሴጅ የምትለውን ቦታ ስንጭን ራሱ ይገባል ማለት ነው። አንድ ጊዜ እንደዚህ ብታረጉም ምንም ችግር የለም። አሁን ከፍቶልኛል ማለት ነው። እንደምታዩት ያው እዚህ ላይ ማንበብ ትችላላችሁ። እንግዲህ ከፍቶልኛል ማለት ነው። ይህን ዳርኩን እናጥፋና ዳርክ ሞዱን ላጥፋና እዛው እንደምታዩት ተከፈተልኝ ማለት ነው። ኦኬ ይኸው ልጁ ላይ እንደረኩት ላጥፋውን። ይኸው ድሮ ድሬት ነበረ፣ አሁን ሪሞቭ ይሆናል ማለት ነው። አሁን ሪሞቭ ሆነ ማለት ነው። ሪሞቭ ባረገው እሱ ጋር ይኸው እንደ ዋትሳፕ ነው። ሪሞቭ ዩ ከኔ ነው። ሪሞቭ ፎር ዋን ኤቭሪ ዋን ይላል። ከእሱ ጋር ሪሞቭ ያረጋል ማለት ነው። እንግዲህ እንደዚህ ሪሞቭ እናረጋለን። ከእሱ ጋርም ይጠፋል። እንደምታዩት ዩ ሪሞቭ ኤ ሚሴጅ ይላል። ይህ ሚሴጅ ከእሱ ጋርም ከኔ ጋርም ጠፍቷል ማለት ነው። በጣም ደስ የሚል ነው።